በኢትዮጵያ በኮሮና ቫይረስ ከተያዙ ሰዎች 61 በመቶዎቹ ወንዶች ሲሆኑ ቀሪዎቹ 39 በመቶ ሴቶች ናቸው ይላል የጤና ሚኒስቴር ወቅታዊ መረጃ። ከዚያም ሲያልፍ 92 በመቶ የሚሆኑት ደግሞ ያለምንም ምልክት በቫይረሱ መያዛቸውን ነው መረጃው የሚጠቁመው። ዛሬ የሚኒስትሮች ኮሚቴ በኮቪድ-19 ወቅታዊ ሁኔታና ቀጣይ አዝማሚያዎች ላይም ተወያይቷል። በዚህም ውይይት በተለይም የቫይረሱን ስርጭት ለመቆጣጠር የወጣው የአስቸኳይ ጊዜ አዋጅም አተገባበር ከተመከረባቸው ጉዳዮች መካከል ይገኛል። በውይይቱ ላይ የተካፈሉት የጤና ሚኒስትሩ አማካሪ ዶክተር ስንታየው ጸጋዬ ቫይረሱ ከተከሰተበት ከወርሃ መጋቢት አንስቶ እስከ ሐምሌ ወር ያለውን የቫይረሱን የስርጭት ሁኔታ በተመለከተ መረጃ አቅርበዋል። የሞት ምጣኔው 1.8 በመቶ መሆኑንም ገልጸው 75 በመቶ የሚሆነው ሞት የተመዘገበው በአዲስ አበባ ከተማ መሆኑንም ጠቁመዋል። ቫይረሱን ለመከላከል ከሚያግዙ ሁኔታዎች መካከል የአፍና የአፍንጫ መሸፈኛን በመጠቀም ላይ 75 በመቶ መሻሻል ሲመዘገብ፣ የእጅ ንጽህናን መጠበቅና አካላዊ ርቀትን መጠበቅ ላይ ግን አሁንም ከ25 እስከ 30 በመቶ በላይ መሻገር አልተቻለም ይላል ሪፖርቱ። የምርመራ አቅም ከጊዜ ወደ ጊዜ እየተሻሻለ ቢመጣም በቫይረሱ የሚያዙ ሰዎች ቁጥር ግን ከቀን ቀን እየጨመረ መጥቷል ያሉት ዶክተር ስንታየው የማህበረሰብ አቀፍ ንቅናቄ እና ምርመራን አጠናክረን እንሰራለን። ከዛ በቀጥሎ እዚህ ቅርታ ዲስቶርት ዶናል ቀጣይ ህይወት ከኮቪድ ጋር ምን መምሰል አለበት የሚለውን ማየት ምንችልበት ይሆናል ማለት ነው። እና ይህንን የማህበረሰብ አቀፍ ንቅናቄና ምርመራ የኮቪድ ዘመቻ ፕሮፖዝ ስናደርግ ታሳቢ ያደረግናቸው ምንድን ነው? ኢትዮጵያ ውስጥ ያለውን የኮቪድ የወረርሽኝ ሁኔታ አሁን ከምናውቀው በተሻለ ሁኔታ ማወቅ ይጠበቅብናል። አብዛኛው አዲስ አበባ አካባቢ ነው አሁን ያለው። በሌሎች የጂኦግራፊ አካባቢዎች ምን ይመስላል? የወረርሽኙ ባህሪ በኢትዮጵያ ኮንቴክስት ምን ይመስላል? የመሳሰሉትን ነገሮች በደንብ ማወቅ ያስፈልገናል። የትኞቹን የህብረተሰብ ክፍሎች የበለጠ እያጠቃ ነው የሚለውን አገሪቷን ባማከለ ሁኔታ መረዳት ያስፈልገናል። በእስካሁኑ ሂደትም ከ302,000 በላይ ሰዎችን መመርመር መቻሉም ተገልጿል። የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው የመከላከል ስራ ላይ በይበልጥ በመስራት የበሽታውን ስርጭት ለመግታት የተጠናከረ ማህበረሰብ አቀፍ ዘመቻ አስፈላጊ መሆኑንም ተናግረዋል። ይበልጥ ውጤታማ ሊያረገን የሚችለው ላይ ኢንቨስት አድርገንና በስፋት ግን አሁን ባለው ደረጃ በተወሰኑ አካባቢዎች የተወሰነ ብቻ ሳይሆን በስፋት እንደ ሀገር የሚሰፋበት አቅርቦቱ የሚሰፋበት ቅድም በተገለጸው መሰረት አምራቾችም ወደዛ እየገቡ አቅርቦቱ የሚጠናከርበት መንገድ አስፍተን በምንሰራቸው ስራዎች እንግዲህ የፒኩ መሆኑ እንዳለ ሆኖ ግን የፒኩ መጠን ግን በጣም ከፍ ያለ እንዳይሆን ለማድረግ የዛው የንቅናቄ አካል አድርጎ መስራት ይፈልጋል። በመድረኩ ላይ የተገኙት የኢፌሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ዛሬም በስፋት የሚታየው መዘናጋት ነገን ዋጋ እንዳያስከፍል መጠንቀቅ ብቸኛው አማራጭ ስለመሆኑ ነው ያነሱት። ምክትል ጠቅላይ ሚኒስትሩ የቫይረሱን ስርጭት ለመግታትም ቫይረሱን ለመቆጣጠር የተሻለ ስኬት ካላቸው ሀገራት ልምድን በመውሰድ መስራት ይገባልም ነው ያሉት። ከጤና ባለሙያዎች ተደጋግሞ የሚነሳው ምክረ ሀሳብ የማህበረሰብ አቀፍ ንቅናቄና ምርመራ የመከላከያ መንገዶቹን ተግባራዊ ለማድረግ ህብረተሰቡ ከዳር እስከ ዳር በተቀራረበ ግንዛቤና ኃላፊነት ሊዘምትበት ይገባል። ማህበረሰብ አቀፍ ንቅናቄና ምርመራ ባጭሩ ማንም የሚለው ማንም አይቀርም፣ ሁሉንም ይመለከታል። ዘመቻው ለማን? ለራሳችን። ዘመቻው ለማን? ለቤተሰባችን። ዘመቻው ለማን? ለልጆቻችን፣ ለወላጆቻችን፣ ለማህበረሰቡ፣ ለሀገር ነውና ይሄ የማህበረሰብ አቀፍ ንቅናቄ ማካሄድ እና ምርመራውን አጠናክሮ መቀጠል እጅግ አስፈላጊና ተገቢነት ያለው ነው። ለመከላከል ዘመቻው ቅድሚያ በመስጠትና ለዘመቻው ህዝቡን ከዳር ዳር በማስተባበር በማህበረሰብ አቀፍ ንቅናቄ ሁሉም ኃላፊነቱን እንዲወጣ ማድረግ ይገባል ሲሉም ምክትል ጠቅላይ ሚኒስትሩ አስገንዝበዋል። ኮቪድ-19 ወረርሽኝ ወደ ከፋ ምዕራፍ እንዳይሸጋገር አሁን ያለውን የመስፋፋት ሁኔታ የሚገታና ሁኔታችን ለትምህርት ስርዓታችን የሚመች እንዲሆን እንቅስቃሴ ማድረግ አለብን ማለት ነው። በዚህ ቅኝት ነው መታየት ያለበት። በሚኒስትሮቹ ውይይት ላይም የወጡ መመሪያዎችን በማስተግበር ረገድ መሰራት ስላለባቸው ጉዳዮችም ተመክሯል።